مباركة فانشي فعمل وغريتم عينكو فانشي أبروز فان أش فانش بيجي فانو غار غاري رام فان تلو عينكو فان تلو فان أش فانش عينكو أزمر أي فان أزمر أولي بلق بريتم كي زين زين أين لنا أش فانش الحمد لله أبروز فان الحمد لله فان الحمد لله ويجي أش فانو فيانا فيانا الحمد لله مباركة بتنا غاغر نو مسألة يمسنو يا كاروت مدب أزغاجات قبات وشن أزغاجات تشتبك أشنيال أزغاجات تشالو آه ግባቶችን አዘጋጅቻለሁ ብለሻል ምን ምንድን ነው ለመስኖ ካሮት መደብ አዘጋጃጀት የሚያስፈልጉ ግባቶች ግባቶች ይሄው አዘጋጅቻለሁ አካፋ እሺ ሲባጎ ሜትር ቺካል ፎርካዳቻ ያው ግባቶችን ያው በዘርዘር ለማስረዳት ሞክረሻል እንዳጠቃላ ያው ለምን ምንድን ነው የሚያስፈልጉት እነዚህ ግባቶች እንዴትስ ለማ እንዴት ይደረግብ ምን ይደረግባቸዋል በእነዚህ ግባቶች በመጀመሪያ ሲባጎን እንወጥራለን ወጥራን መደብ ከመደብ ለመለየት ማለት ነው እሺ ከዛ ቀጥለን ደግሞ አካፋው ደግሞ መደቦችን ለማስተካከል ከአንድ ቦይ መደብ ለመለየት አካፋው ይጠቅመናል ማለት ነው ፎርካውን ደግሞ ያው እንቆፍርበታለን ውስጡ ላይ ራሱ አንኳር ቢኖር ለይቶ ማውጣት ስራ ይሰራል ማለት ነው። እናች ካሉ ደግሞ እቺን ሲባጎና መደቡ ከመደቡ የምንወጥርበት ነው ማለት ነው። እንዳይገናኝ መደብ ከመደብ እንዳይገናኝ ምን ለይበት ቺካሉን ወጥረን ነው ማለት ነው። ሲባጎን ቺካሉ ከተወጠረ በኋላ ሲባጎን ወጥራለን ማለት ነው። ለዚህ ለመለየት ይረዳናል። ደግሞ ሜትሩ ደግሞ ከአንድ መደብ እስከ አንድ መደብ በሳንቲም ቤት 50 ሳንቲም እንዲለይበት ይረዳናል ማለት ነው። ሜትሩ ከአንድ መደብ አንድ መደብ መለያ እንዲለይበት በሳንቲም ቤት እንጠቀማለን ማለት ነው። ሙባሪካ አሁን ወደ መደብ ዝግጅቱ መግባት እንችላለን ነው? አዎ እንችላለን። የመጀመሪያውን መታና አንድ ሜትር በሁለተኛው ደግሞ ቸክላለሁ ማለት ነው። ይሄን አንድ ሜትር ከለካው በኋላ ወደ ጎን ፍቅር ተነ ያንዴ 5 ሜትር ለካለሁ ማለት ነው። ሜትሬን ሰበስብና ከእንደገና 1 ሜትር ወደ ጎን ተሳለው ማለት አሁን አራቱም ቺካሌን ወጥሬ ያለው ቺክዬ ያለው ገመዴም ወጥር ጀምራለሁ ማለት ነው።
ፋሲ ባጎን ያው ወጥረናል መደብ አዘጋጃጀቱን ልታሰኝ ትችያለሽ። የበጋ መደብ 5 ሳንቲሜትር ዝቅ ብሎ ይሰራል። የክረምት መደብ ደግሞ 10 ሳንቲሜትር ከፍ ብሎ ይሰራል። የሙባሪካ ያው የክረምት መደብ ዝቅ ብሎ የክረምት መደብ 10 ሳንቲሜትር ከፍ ብሎ ነው የሚሰራው። የበጋ መደብ ደግሞ 5 ሳንቲሜትር ዝቅ ብሎ ነው የሚሰራው ብለሽኛል። ለምንድን ነው ልዩነቱ? የክረምቱና የበጋው ልዩነቱ ምንድነው? ማስረዳት ትችያለሽ? አዎ። የበጋው ዝቅ አርገን የምንሰራው ውሃ በእጃችን ስለምናጠጣው ዘሩን በትክክል ውሃው ጠብ ብሎ ደርሶለት እንዳይተንበት ራሱ እንዲጠቀመው ነው ማለት ነው ዝቅ አርገን የምንሰራው። የከረምቱ ደግሞ ከፍ አርገን የምንሰራው እርጥበት መሬቱ እርጥበት ያዘለ ስለሆነ ዝናባማ ወር ስለሆነ ራሱን እንዳያጥበው ወይም ደግሞ ከመደቡ ትርፍ የሆነውን ዝናብ አጥቦ እንዲያወርድለት ነው ከፍ አርገን የምንሰራው። ሙባሪክ፣ አሁን የምንሰራው የበጋ መደብ ነው አይደል? አዎ። ስለዚህ አሁን ወደ አሰራሩ እንግባ። ይቻላል። ቅድም እንደነገርኩሽ የበጋ መደብ ስለሆነ መደቡን ስምናበጀው እንዲህ ዝቅ እናደርገዋለን ማለት ነው። ከዛ ነው 5 ሳንቲሜትር ይሄ 5 ሳንቲሜትር ይሆናል። አምስት ሳንቲሜትር አሁን ዝቅ አድርጌያለሁ መደቡን። አሁን ደግሞ መደቡን ሸራሽራለሁ ማለት ነው፣ እደለድለዋለሁ መደቡን። ሙባሪካ፣ መደቡን እንዲህ መደልደል ለምንድን ነው ያስፈለገው? ባይደለደልስ? ውሃ እኩል እንዲደርሰውና ውሃው ደግሞ እንዳይቋጥርብን፣ ለዘሩ ውሃ እኩል እንዲደርሰውና ውሃ እንዳይቋጥርብን ማለት ነው መደቡን የምንደለድለው። መደቡ ውስጥ ሆኜ ረግጬ የደለደልኩትን ቦታ ከመደቡ ውጭ ሆነና ደግሞ አስተካክለዋለሁ ማለት ነው። እርሻው መታረስ ያለበት ምን ያህል ጊዜ ነው? ወይም መለስለስ ያለበት ምን ያህል ጊዜ? የካሮት መደብ አራቴ መታረስ አለበት። ምክንያቱም የካሮት ዘር በጣም ደቃቅ ስለሆነ ላዩ ላይ ዘሩ ላይ አንድም አንኳር ቢወጥቅበት የመውጣት ችግር ይገጥመዋል። አፈር ምንም ወፍራም ወይም ደግሞ አንኳር አፈር ላዩ ላይ መውደቅ አያስፈልገውም ማለት ነው። የካሮት አትክልት በጣም ደቃቅ ስለሆነ
የመደቡ አቅጣጫ እንዴት ነው መሆን ያለበት? ከፀሐይ መውጫ ወደ ፀሐይ ከፀሐይ መውጫ ወደ ፀሐይ መግቢያ ነው 5 ሜትር መደብ የሚበጀው ማለት ነው። መኪናይቱም የፀሐይ መውጫ ፀሐይ ብርሃን አትክልቱ እንዳይጎዳው ማለት ነው። ያው የወረዳችን ወይም የቀበላችን አርሶ አደሮች የውሃ እጥረት አለ ብለው ይያሉ ያሉት እንተናለ። አንቺስ ምን አይነት የውሃ አማራጭ ነው እየተጠቀምሽ የምትሰሪው ወይስ የምትሰሪው? እና ሌሎችንም ጭምር በምንድነው በምን አይነት የውሃ አማራጭ ነው እየሰራሽ ያለው? አሁን የጓሮላ ይሄን አትክልት የምትጠቀመው ጓሮላ ጥልቅ ጉርጓድ የውሃ ጉርጓድ እጅ ጉርጓድ ውሃ አለኝ። በዚህ ነው አትክልቶችን ውሃ እያጠጣሁኝ የምጠቀመው ማለት ነው። አንቺ እንኳን ያው ጥልቅ ጉርጓድ አለኝ ብለሻል፣ በጥልቅ ጉርጓድ እየተጠቀምሽ ነው። ሌሎችስ በምን አይነት የውሃ አማራጭ ነው መጠቀም ያለባቸው? ምክር ምናልባት ነው ተመክሪያቸው ምክር ካለ። እኔ በመጀመሪያ ጥልቅ ጉርጓድ ሳይቆፈርልኝ ወይ ሳልቆፍር በፊት የልጆችን ጉልበትና የራሴን ጉልበት ቤት ለአህያ ነበረኝ። የጓሮ አትክልቶችን በዚህ ሁኔታ ነበረ የጓሮ አትክልቶችን ከ2006 ጀምሬ የጓሮ አትክልቶችን ማምረት የጀመርኩት። 2007 ላይ ጥልቅ ጉድጓድ ተቆፈረልኝ አስቆፈርኩኝ። ከዛ በኋላ የቀበሌ ባለሙያ ይሄን የምሰራውን የጉልበቴን ስራ የልጆቼን ድካም አይታ የዘመናዊ ውሃ መጥቶልኝ ጥልቅ ጉድጓዱ ላይ ተጠቀነልኝ። ከዛ በኋላ እግዚአብሔር ይመስገን ይሁን በአመት ሁለቴ አትክልቶችን እያመረትኩ እገኛለሁ ማለት ነው። እኔ ለህብረተሰባችን የምመክረው ነገር ቢኖር እንደኔው በጉልበቱ እየተጠቀመ እየሰራ ውጤታማ ከሆነ በኋላ በራሱ ጊዜ ጥቅሙን እያየ የጓሮ አትክልቱ እየወጣ አረንጓዴ ልማቱ የሚያምርበትን እያየ ተጠቃሚ እንደሆነ እያየ ተመልሶ ደግሞ ጉድጓዱን ቢቆፍር እንዲሁ ባለሙያዎች ይረዱታል ይደግፉታል። ዋሪካ ያው ጊዜሽንና ሰዓትሽን ከኔ ጋር መስዋዕት አድርገሽ ያው ዛሬ ከኛ ጋር ቀኑን ሙሉ ስለዋልሽ በጣም አመሰግናለሁ። ምስጋናዬ ከልብ ነው። ቀጥ ባርቺ ተባራታች መጥቼም ጀመር ጠይቅሻለሁ። እሺ እኔ አመሰግናለሁ። እሺ እኔ አመሰግናለሁ። እሺ ያው ዛሬ ቆይታ ያደረግነው ከሞዴል አርሶ አደር ሙባሪካ ናስር ጋር ነው። ያው ከሙባሪካ ናስር ጋር ቆይታ ያደረግነው በመስኖ ተግባር ላይ የካሮት መደብ አዘገጃጀት ላይ ነው። የካሮት መደብ አዘገጃጀት ላይ ደግሞ ቁልፍ ተግባር መረሳት የሌለበት አንደኛ ያው እርሻው ከሶስት እስከ አራት ጊዜ መታረስ አለበት። ሌላኛው ደግሞ መረሳት የሌለበት ተግባር ቢኖር ያው ከፀሐይ መውጫ ፀሐይ መግቢያ የሚለውን ነገር በሜትር ተለክቶ 1 ሜትርና 5 ሜትር አንድ በ5ና 1 በ10 ማድረግ ይቻላል። ያው ከተቻለም ሰፊ ማሳ ወይም የተዘጋጀ ቦታ ካለ ከ10ም 1 በ10 ማድረግም ይቻላል። ሌላ ደግሞ መረሳት የሌለበትና ቁልፍ ተግባር ሆኖ ያው መተግበር ያለበት ነገር ቢኖር ሌላኛው ደግሞ 5 ሴንቲሜትር ማለት የመስኖ ተግባር ላይ ያው መስኖ ማለት ውሃ በሌለ ሰዓት ነው የሚሰራው። እሱም ደግሞ ያው 5 ሴንቲሜትር ወደ ውስጥ ዲፕ ወይም ወደ ውስጥ ጥልቅ ተቆፍሮ መሰራት ያለበት ነገር ነው። የተቆፈረውም ደግሞ እኩል ይደለደላል። እኩል የሚደለደለውም ያው የተዘራው ዘር ማለት ለሚዘራው ዘር እኩል ተደርጎ ዘሩ እኩል በእያንዳንዱ እንትን እኩል ይፈሳልና ሌላው ደግሞ ለውሃ ይመቻል ማለት ነው። ሌላ ደግሞ የውሃ አማራጭ እያንዳንዱ አርሶ አደር አንድ የውሃ አማራጭ መኖር አለበት። ለእያንዳንዱ አርሶ አደር የውሃ አማራጭ የሚባሉትም በቀበላችን የሚገኘው አንደኛ የእጅ ጉድጓድ ምንጭ እና የወንዝ ጠለፋ እና የገንዳ ናቸው። ቢያንስ አንድ አርሶ አደር አንድ የውሃ አማራጭ ሊኖረው ይገባል። ይህን ተግባር ደግሞ እያንዳንዱ አርሶ አደር ተግባራዊ ማድረግ አለበት። በተለይ መስኖ ላይ ጥሩ መስራት መቻል አለበት።